መግባትና መውጣትና ከበውቀቱ ሲዩ በዝናብና በዝንብ መካከል ያለው የድምጽ መመሳሰል አለ ነገር አልተፈጠረም። እነሆ ግንቦት በዝንብ ታጅቦ ሲወጣ ሰኔ በዝናብ ታጅቦ ገባ። ክረምቱ አየሩን ብቻ ሳይሆን የሰዎችን ሙያ ቀየረ። ማስቲካ ያዞሩ የነበሩ ደቂቀ ሕፃናት ማስቲካውን ትተው ባንዳ ዳር መኪና ጣቢ ሆኑ። የጉልት ሴቶች ጉልቱን ትተው መንገድ ዳር በቆሎ እየጠበሱ አዲስ አበባን ከመዲናነት ወደ ማድቤትነት አሸጋገሯት። ክረምቱ አየሩን እና ሙያውን ብቻ ሳይሆን ቁሳቁሱን ቀየረው። አስፋልቱን ሰው ሰራሽ ወንዝ፣ የአንበሳ አውቶቡሱን የኖህ መርከብ አደረገው። ክረምቱ በር ሆነ፣ መግባትና መውጣትም ቀጠለ። አገር ውስጥ የነበሩ ሽሮና ትዝታቸውን ይዘው ወጡ። ከአገር ውጭ የነበሩ አይፖድና የአሳማ ጉንፋን ይዘው ገቡ። እኔም ማስተናገዴን ቀጥያለሁ። አቤት ስንት አይነት ተስተናጋጅ አለ! የተቀባችው ፓውደር እጅግ ከመብዛቱ የተነሳ ፓውደር ላይ በግንባሯ የወደቀች የምትመስል ሴትዮ እንደ ስድስተኛ ጣት ከመዳፏ የማይለየውን ሲጃራዋን ስባ በጭሱ ተጉመጥመጣ ጠራችኝ። አጠገቧ ደርሼ ስቆም ፈገግ በል እንጂ የምን መኮሳተር ነው? ከፍትፍቱ ፊቱ እንዲሉ አበው ፈገግ በልና ትኩስ ቡና አምጣልኝ። የቡና ስባቱ መፋጀቱ እንዲሉ አበው ደሞ አደረህን ስኒው ንጹህ ይሁን፣ ሲያዩት ያላማረ ሲበሉት ያቀራል እንዲሉ አበው በማለት የትዕዛዝና የተረት እሩም ታወረደችብኝ። ሴትዮ ሱስሽ የቡና ነው ወይስ ያበው? ለምን ቡናውን አበው አይታዘዙሽም ብዬ ላስቅባት ካሰብኩ በኋላ ከሰው ጋር ሲኖሩ ሞኝ ሆኖ አህያን ሲጭኑ ሶስት ሆኖ እንዲሉ አበው በዝምታ ሥራዬን ቀጠልኩ። በነገራችን ላይ እንደ አባባሉን ሁሉ አበው እንዳሉት አበው እንዳሉት ምንድን ነው? አበው ብቻ ለምን ይሉታል? ሌላም እኮ ሊል ይችላል። አሁን ለምሳሌ ሁለት ያባረረ አንድ አይዝም እንዲሉ ፌዴራል ፖሊሶች፣ ሊነጋጋ ሲል ይጨልማል እንዲሉ የመብራት ተረኞች፣ ልጅና ወረቀት ያስያዙትን አይለቅም እንዲሉ መሠረተ ትምህርት የተማሩ እናቶች፣ ሲሮጡ የታጠቁት ሲሮጡ ይፈታል እንዲሉ የአትሌቲክስ አሰልጣኞች፣ የማይተማመን ባልንጀራ በየወንዙ ይማማላል እንዲሉ የናይል ተፋሰስ አገሮች፣ ሳታማሃይ ብላኝ እንዲሉ በምክንያት ግድ የሌላቸው ምግቦች፣ የባሳለ አገርህን አትልቀቅ እንዲሉ ወደ ሶማሌ የተሰደዱ የአገራችን ሰዎች፣ ሕልም ተፈርቶ ሳይተኛ አይታደርም እንዲሉ የአልቤርጎ ተከራዮች ይባላል። ወደ ካፌው እንመለስ። ከተስተናጋጆች ጋር ሰርጋ የገባች የአምስት ዓመቷ ቆሎ ሻጭ እንቅቧን ትከሻዋ ላይ አድርጋ በኋላ በኩል ውልብ ስትል፣ ቆየህ ቆሎ ኤክስፓየር ዴት የለውም እንዴ? እንዴ ከአምስት ዓመት በፊት እናትሽ ይዘውት ይዞሩ ነበር የሚል ጨካኝ ድምፅ ሰማሁና ዞርኩ። የቀድሞው የጥራትና ደረጃ ተቆጣጣሪ ከአስተናጋጆች መሃል ተቀምጦ ተመለከትኩት። መክሊት አጠገቡ ደርሳ ምን ላምጣልህ ብላ ስትጠይቀው ለአዋጅ በሚበቃ ድምፅ በርዶኛል፣ ነጣ ያለ ጋቢ ልታመጭልኝ ትችያለሽ አለና ግራ ቀኙን ቃኝ። ከሥልጣኑ ከወረደ ወዲህ ማንም ስቆለት አያውቅም። የዛሬውን አያድርገውና ያኔ በባለሥልጣንነቱ ዘመን የሚደረግለት አቀባበል መሰል የለውም ነበር። መክሊት አዲስ ተስተናጋጅ ሲገባ ጠረጴዛውን ትወለውልለታለች። ባለሥልጣኑ ሲመጣ ግን ጠረጴዛውን ትለውጥለታለች። በየምግብ ቤቱ በር ላይ የሚለጠፈውን ታሽጓል የሚለውን አሳዛኝ ድርሰት ደራሲ
ይሰው ነበር። ያኔ በየማለዳው ወደ አንዱ ዳቦ ቤት ብቅ ይልና በቅርብ ያገኘውን ሙልሙል እንደብይ እያጦዘ ይሄ ዳቦ ያለመጠን አንሷል፣ ህዝቡን ለማስራብ ነው። ይሄኛው ደግሞ ዳቦ ያለመጠን ተልቋል፣ ቆይ የሰፊውን ህዝብ ሆድ ለማስፋት ነው። መልስልኛ ይልና በባለቤቱ ላይ ይደነፋል። ከዚያም ቀዝቀዝ ባለ ድምፅ ለማንኛውም በዚህ መደዳ ያሉ ዳቦዎች መጠናቸው አጠራጣሪ ስለሆነ በኤግዚቢት መልክኛ ዘንድ ይቆያሉ ይልና በቅርጫት ሞልቶ መኪናው ላይ ያስጭናቸዋል። በማግስቱ ቅርጫቱ ብቻውን ይመለሳል። ይህ ሰውዬ የተባረረበት ምክንያት እንደሚከተለው ነው። በሥልጣን ላይ ያለ ሁለት ጎረምሳ ልጆቹን በስሩ ይሾማቸዋል። የመሥሪያ ቤቱ ገምጋሚ ኮሚቴ ለምን እንደዚያ እንዳደረገ ሲጠይቀው አንደኛው ልጄ በየምግብ ቤቱ እየዞረ የምግቡን ጣዕምና ጤንነት የሚያረጋግጥ ቀማሽ ነው፣ ሁለተኛው ቀማሹ የተመረዘ ምግብ በልቶ ሲወድቅ አዝሎ ሆስፒታል የሚያደርስ ነው ብሎ መለሰ። በሁለተኛው መስመር በሚገኘው ወንበር ላይ አንድ መነጽራም ወጣት ጸጉሩን እንደ ነጠላ እየቋጨ ከፊት ለፊቱ ከተቀመጠው ጀርመናዊ ጋር ያወራል። ወጣቱ የተለያዩ አዲስ ሳይንሳዊ የፈጠራ ግኝቶችን ለዓለም ለማበርከት እንዳቀደና እቅዱንም ለማሳካት የገንዘብ ድጋፍ እንደሚያስፈልገው ለጀርመኑ እየገለጸለት ነበር። ባጠገቡ ትሪ ይየሳልፍ አይ አም ብሪሊያንት በት አ ፑር ኢንቨንተር ሲል ሰማሁት። ስመለስ በሚኖርበት ደሳሳ ጎጆ ውስጥ ያሉትን ዕቃዎች ሲዘረዝር አገኘሁት። አይ ሃቭ ጋት ኦንሊ አ ላብራቶሪ አ ስሞል ቤድ አንድ አ ቼር እያለ ሲናዘዝ ዋት አባውት አ ቴብል አለው ጀርመኑ። ዌል አይ ሃቭ አ ፔሪዮዲክ ቴብል ሰር በአንድ ወረሃዊ መጽሔት ፓተንት በሚል አምዱ ስር የዚህን መነጽራም ወጣት ታሪክ ታትሞ እንዳነበብኩት ትዝ ይለኛል። ይህ ወጣት መንፈሳዊ መዝሙር ብቻ የሚጫወት ቴፕ ሪከርደር ከመፈልሰፉም በላይ በጄኔሬተሮች ላይ በሚገጠም ድምፅ ማዳፈኛ ወይም ሳይለንሰር ለመፈልሰፍም ተሰናድቷል። አገራችን በሳይንስና ቴክኖሎጂ ገና ወጣኔ ናት። ይህን ለማስረዳት አንድ ምሳሌ ልጥቀስ። ከጥቂት ቀናት በፊት ሬዲዮ ሳዳምጥ በእንግድነት የቀረበ የላውንደሪ ባለቤት በመብራት ኃይል እጥረት ምክንያት በቅርቡ በፀሐይ ቴክኖሎጂ በመታገዝ ሥራችንን እንቀጥላለን ሲል ተናገረ። ጋዜጠኛውም በፀሐይ ቴክኖሎጂ በመታገዝ የምትሠሩት እንዴት ነው ብሎ ቢጠይቀው አጥበን ፀሐይ ላይ እናሰጣለን ማለቴ ነው ብሎ መለሰ። እንዲህ ባለው ሳይንስና ቴክኖሎጂ እንደ ቀንዳም ፈረስ ተረት በሆነበት አገር ይሄ መነጽራም ወጣት ሊታገዝ ይገባው ነበር፣ ግን ከወሬ በስተቀር ማንም ሊተባበረው አልፈቀደም። ለምሳሌ አሁን ደግሞ ቆይ አባት የነገረኝ ወሬ እንዲህ ይላል። መነጽራም ወጣት አገር ቤት እያለ በመጸዳጃ ሳህኖች ላይ የሚገጠም ኮምፒውተር ፈልስፎ ነበር። ኮምፒውተሩ በሚሞከርበት ቀን የውጭና የአገር ውስጥ የሳይንስና ቴክኖሎጂ ባለሙያዎች በተገኙበት ወጣቱ መጸዳጃው ሳህን ላይ ተቀምጦ ከተጸዳዳ በኋላ ዲሊት የሚለውን ክሊክ ሲያደርግ መጸዳጃ ሳህኑ ላይ የነበረው ፍግ እልም ብሎ ጠፋ። ወዲያው ፐርፊውም የሚለው ላይ ክሊክ ሲያደርግ መጸዳጃ ክፍሉ በከርቤና በሉባንጃ መዓዛ ተሞላ። ከዚያ በቦታው የነበሩ ታዛቢዎች ክንብነባቸውን አውልቀው ክፍሉን በጭብጨባ አናጉት። በጭብጨባው የተደናገረው ወጣት በስህተት አንዱ የሚለውን ክሊክ ሲያደርገው ያለፈው ትውልድ የተጸዳዳው ሳይቀር ወጥቶ አካባቢውን አጥለቀለቀው። መነጽራም ወጣት በዚህ የተነሳ አካባቢውን በመበከል ተከሶ የሁለት ዓመት እስራት ተፈርዶበት ለአራት ዓመት ዘብጥያ ወረደ። ሁለት ዓመት ተፈርዶበት እንዴት አራት ዓመት ይታሰራል ብዬ ጠይቄው ነበር ታሪኩን የነገረኝን አባተ።
የሰጠኝ መልስ የሚከተለው ነው። መነጽራም ወጣት የኖርበት በነበረችው ክልል ውስጥ የትትህ ብሔርና የግግ ብሔር ተዳብለው ይኖራሉ። የፌዴራሊዝም ሥርዓት በሰጣቸው መብት መሠረት የራሳቸው ፍርድ ቤትና የራሳቸው ወህን ቤት አቋቁመው ነበር። የትትህ ብሔር ፍርድ ቤት መነጽራሙን ወጣት 2 ዓመት ሲፈርድበት፣ የግግ ብሔር ፍርድ ቤት ከተጎራባቹ ብሔር ጋር ያለውን እኩልነት ለማስከበር ወጣቱን አስመጥቶ ሌላ 2 ዓመት ፈረደበት። በኋላ መነጽራሙ ወጣት አንድ ቀን ካፌው ውስጥ ሞተ። በሞቱ ዋዜማ ሞቱን የሚተነብይ ሕልም አይቼ ስለነበር ከሥራ ቀረሁ። ሕልሙ እንዲህ ነው። የጥራት ደረጃ ተቆጣጣሪ የነበረው ሰውዬ በካፌያችን በር ላይ ቆሞ የተስተናጋጁን ልብስ እያየ ያስገባል። ብዙ ተስተናጋጆች ልብሳቸውን እንደ መታወቂያ እያሳዩ ይገባሉ። ድንገት መነጽራሙ ወጣት ሰልቫጅ ካፖርት ለብሶ ይመጣል። የጥራት ደረጃ ተቆጣጣሪው ሰልቫጅ ለብሰህ ወደዚህ መግባት አትችልም ብሎ ይከለክለዋል። ወጣቱ ግን አሻፈረኝ ብሎ በመታገል የጥራት ደረጃ ተቆጣጣሪውን ከካፌው መዝጊያ ጋር ደርቦ ይዞት ወደ ውስጥ ይገባል። ከሕልሜ ስነቃ ሰልቫጅ የሞት ልብስ ስለሆነ ወጣቱ እንደሚሞት ተገነዘቡ። እኔም በሞቱ ላለመግባት ወይም ገዳዩ ላለመሆን ወደ ካፌው ሳልሄድ ቀረሁ። አባተ በነፍሰ ገዳይነት ተጠርጥሮ ወደ ፖሊስ ጣቢያ መሄዱንም ሰማሁ። ምን ደረሰበት? ከመርማሪው ፖሊስ ጋር ያደረገውን ምልልስ እንደሚከተለው አቀርባለሁ። አባተ በወረዳ ምንትስ ፖሊስ ጣቢያ ከመርማሪው ፊት ለፊት ቁጭ ብሏል። መርማሪው ከፊቱ ያለውን መዝገብ ሲያገላበጥ ከቆየ በኋላ አቶ አባተ ቤተሰብ አለህ ብሎ ጠየቀ። አለኝ፣ ማስረጃ ካስፈለገ አለና አባተ ከኪሱ ውስጥ አሮጌ በማውጥቶ የመጀመሪያውን ገጽ ገልጦ ከግራ ወደ ቀኝ፣ ይቺ ሚስቴ ናት፣ ይሄ ልጄ ነው፣ ይሄ ደግሞ አባቴ ነው፣ ይሄ ደግሞ ባዶ ቦታ ነው እያለ ሊቀጥል ሲል ፖሊሱ ልጁ ቁጭ አባትህን ይመስላል ብሎ አቋረጠው። ቢመስልም አይገርመኝም። እኔ ለሥራ ወጣ ስል ጠብቆ አባቴ እኛ ቤት ይመጣ እንደነበር ደርሼበታለሁ። አስተናጋጅ ከመሆነ በፊት ምን ትሠራ ነበር? ከብት አድልቤ ሸጥ ነበር። ጌታዬ፣ እንደሚያውቁት በአገራችን የክርስቲያንና የሙስሊም ሥጋ ቤት ብሎ መለየት የተለመደ ነው። እኔም ልዩነቱን ለምን ከበሬው አንጀምረውም በማለት የክርስቲያንና የሙስሊም በሬ እሸጥ ነበር። የክርስቲያንና የሙስሊም በሬ ልዩነቱ ምንድን ነው? የክርስቲያኑ በሬ ቆዳው ላይ መስቀል ይነቀሳል። ጌታዬ፣ ከከብት አድላቢነት ወደ አስተናጋጅነት ያደረግከው ሽግግር እንዴት ነው? ትንሽ እንደው አልተራራቀም? አለው ፖሊሱ። እንደኔ አልተራራቀም። ያው ከከብት አድላቢነት ወደ ሰው አድላቢነት ነው የተሸጋገርኩት። ከዚህ ማኮብኮቢያ በኋላ ፖሊሱ በቀጥታ ወደ ምርመራው ገባ። ከሟች ጋር የነበራችሁን ግንኙነት ብትገልጽልኝ። ሟቹ በሕይወት በነበረበት ጊዜ የነበረን ግንኙነት የአስተናጋጅና የተስተናጋጅ ነው። ሟች በሞተበት ቀን የነበረውን ሁኔታ ትገልጽልኛለህ? ወደ ካፌያችን መጥቶ ውሃ አዘዘ። አቀረብኩለት። በአጠገቡ ተቀምጠው ሻይ ሲጠጡ የነበሩ ሰዎች እንደነገሩኝ ወዲያው ከኪሱ ብዙ ክኒናዎችን አውጥቶ ባቀረብኩለት ውሃ እያወራረደው አጣቸው። የቀን ጎደሎ ምነው ውሃውንም እንደ ክኒኑ ከቤቱ ይዞት በመጣ ኖሮ። በጊዜው በሟች ፊት ላይ የተስፋ መቁረጥ ስሜት አንብበሃል? ንባብ ላይ ያን ያህል ነው ጌታዬ። አልገባህም አባባሌ። ስትመለከተው ተስፋ ቆርጦ ቋል ብለህ ገምተህ ነበር? መቼስ በርገር በሚቀረጠፍበት ኮካኮላ እንደ ውሃ በሚፈስበት ካፌ ውስጥ አንድ ሰው የቧንቧ ውሃ ብቻ ካዘዘ ያው ተስፋ ቢቆርጥ ነው። ግን እንደው መልሶ እጁን ቦርሳው ውስጥ ሲከት ሳይ የምሳ ዕቃ ሊያወጣ ነው ብዬ ተዘናጋሁ። ከዚያስ?
እዚያ ልቤን ሲያወልቀው ለነበረ አስተናጋጅ ስቲኪን ያድረሽ ስመለስ ያ ወጣት ወንበሩ ላይ ዘፍ ብሎ ተኝቷል። አይ ምስኪን ይሄን እኮ ሮንዳ አድሮ ይሆናል ብዬ ቸላልኩት እኔም። የመጀመሪያ ረዳት አላደረክለትም? አድርጌለታለሁ አረ ታኝቷል ብዬ ስላሰብኩ ዘፈኑን ቀነስኩለት። በተጨማሪም አንገቱ ወደ ወንበሩ መደገፊያ ቀናሁት። በእኔ ቤት እኮ በስነ ስርዓት ማስተኛት የነበር ለካጀሬ በስነ ስርዓት እየሞተ ኖሯል። ሟች ከመሞቱ በፊት የተናገረው ነገር አለ? ያው መቼስ ሰው ሲኖር መናገሩ መች ይቀራል። ከመሞቱ ጥቂት ደቂቃዎች በፊት የተናገረው ነገር አለ ወይ? አረ የለም። ባይሆን ከጎኑ የተቀመጠ ተስተናጋጅ ተናግሯል። ፖሊሱ በረዥሙ ተንፍሶ ወደ ወንበሩ መደገፊያ ተንጋሎ ሲያስብ ከቆየ በኋላ አቶ አባተ፣ ለማንኛውም ሟች ለነገይቱ ኢትዮጵያ ብዙ ምርምሮችን ያበረክታል ተብሎ የታሰበ ወጣት ነበር። ምን ያደርጋል? ብዙ የእንቅልፍ ክኒኖችን በመውሰድ ራሱን አጥቷል ብሎ በረዥሙ ተነፈሰ። አባተ አንገቱን ደፍቶ ትንሽ ካሰበ በኋላ ከእናንተ ባላውቅም ብሎ ጀመረ። ሟች የዋጠው የእንቅልፍ ክኒን ከሆነ ጊዜው ይርዘም እንጂ ያው መንቃቱ አይቀርም። ቆርጦ እስኪታወቅ ድረስ መንግሥት መቅበሩን ትቶ በወዶ ገባ ዘበኛ ቢያስጠብቁ የበጃል ባይ ነኝ። መርማሪው ፖሊስ አባተን በንቀት ለጥቂት ደቂቃ ካተኮረበት በኋላ መሄድ እንደሚችል ገለጸለት። አባተ መሄድ ሲገባው አላስፈላጊ ጥያቄ አመጣ። ጌታዬ፣ ለመሆኑ በምን አበሳይ ነው ፖሊሶች ቤቴን እንዲፈትሹ የተደረገው? ቆይ ቤትህ በመፈተሹ የተጎዳው ነገር አለ? አለ ፖሊሱ። አረ እንደው መጎዳቱንስ አልተጎዳውም። እንዲያውም ኧረ ፖሊሶቹ ቤቴን በጣም ከመፈተሻቸው የተነሳ ለአስር ዓመት ያህል ፈልጌ ያጣሁትን የልደት ካርዴን አገኙልኝ። ብቻ እንደው ግን ከሕግ አንጻር ፍተሻው አግባብነት አለው ወይ ለማለት ነው። አንድ ሰው ራሱን ለማጥፋት በሚዘጋጅበት ወቅት ተባባሪ ሆነሃል በሚል ተጠርጥረህ ነበር። እንዴት አድርጌ ነው የተባበርኩት? አባተ ጮኸ። ውሃ ጠየቀኝ፣ ውሃ መጣሁለት። መቼም ገመድ በትሪ አላቀረብኩለትም። ሰው ለመሞት ከተዘጋጀ የሚተባበረው ያው ቀኑ ነው። አይ ጌታዬ፣ እንዴ መቼስ በዚህ ዘመን ራስን ለመግደል የሚያበቃ ብዙ ነገር አለ። በዘመድ ተስፋ ያጣ ሰው በገመድ ተስፋ ቢያደርግ አይገርመኝም። ያም ሆኖ ግን እንዲህ አይነቱ ሰው ሲገጥመኝ ልቡ እስኪጠፋ እመክረዋለሁ። አሁን አንድ ባልንጀራዬ ባለፈው ራሱን ለመግደል የባቡር ሐዲድ ላይ በጀርባው ተኛ። የምድር ባቡር ብልሽት ስለገጠመው ሥራ ካቋረጠ ዘመን የለውም፣ ምንም አይጠቅምህም፣ ተነስ ብዬ በመክረው እምቢ፣ እስቲ ጠገን ድረስም ቢሆን እጠብቃለሁ ብሎ ድርቅ አለ። ለካስ ቀኑ ደርሷል። አመሻሽ ላይ ከወፍጮ ቤት የሚመለሱ አህዮች ሐዲዱን ሲያቋርጡ ረግጠው ገደሉት። እንደው ለወሬ የቸገረ ነገር ነው።